ፀሐይ በመስራቅ ነው የምትወጣው ብሎ ለመናገር ካንተ ባላውቅም ብሎ የሚጨምርበት ሰው አለ። የመናገር መብት ያለህን እንዳለ አምናለሁ። ሐሳብን ግን ልቃወም እችላለሁ። ከሌኮ ጥሩ ሰው ነው አይናገርም። እሱ ዝም ነው ለመባል የማይከራከሩ ሰዎች አሉ። ክርክር በአጠቃላይ ዲሞክራሲ ስርዓትን ይጠይቃል። በተከታታይ ሁለት ቀን ሰዎች ጎረቤቶቻችን ፍርድ ቤት ሲሄዱ ካየናቸው እኮ እምንሰጣቸው ስም የተለየ ሶስት ሲደመር ሶስት ይሆናል ስድስት ስትለው የትኛው ሶስት ይላል። እኔስ ብዬሽ ነበር ያይኔ ጉድፋውጪ እንዲበስተኋላ ነገር ልታመጪ ዘመዴ ገዳይ አምና ብጠይቅሽ ቅሬስ ያቅበጠብጠኝ ረጅም አፍቅሬስ ያቅበጠብጠኝ ታኩ ያለው ጫማ ማን በሰራልኝ ዘመዴ በቸርቸር ጎዳና ያላቅም የስወጠር የአንጀት መጠላለፍ ጉዳ አድርጎ ነበር ዘመዴ ተቀበል አምና ብጠይቅሽ ልጅ ነው ብለሽኛል ዘንድሮ ተረይን አርጅተሽብኛል አርጅተሽብኛል ዘመዴ እሺ ወዲያ ወዲህ አትበል አትያችንም ይችንም ዘንድሮ አይምርም ቀርጠፍ ያረጋልርም ዘመዴ አሆ ተቀበል የዛሬ ስቱዲዮ እንዲጭሶ የነደደ እንደሆን ያደጋ ማምለጫው በሩ ወዴት ይሆን ዘመዴ ገዳዬ ቦታ አመራረጧ ስታይሏ ልዩ ይፋ ነው መውጣት ሰዎች ሁሉ ይዩ ቦሌ ተቀምጣ ትላለች ጠላም ጣፍ የኔስ ጓደኛ አመሏ የሚመች አሳ ተራገጠ አይስክሬም አለች ዘመዴ ተቀበል ተከራከራሉኝ ለእኔ ምን ሊጠቅም ሀሳቤን የውስጤን በፍጹም ባለቅም ገዳዬ እኔ ክርክርን የምወስደው በሁለት አይነት መንገድ ነው። አንደኛው አስበንበት የምናደርገው ክርክር ነው። ሌላኛው ደግሞ ሳናስበው በድንገት የምንጀምረው ክርክር አለ። አስበንበት የምናደርገው ክርክር ስለ ጉዳዩ እናውቃለን። ያንን ነገር ተዘጋጅተንበት ምክንያት ይዘን ነው የምንቀርበው። ምናልባት ከኛ ተቃራኒ የሆነው ክፍል የሚይዘው እንትን ምክንያት ቅርታ አሳማኝ ሆኖ ወይ ደግሞ እኛ ከያዝነው በልጦ ሊገኝ ይችላል። በዛ ምክንያት ሊያሸንፈን ተረተን የምንሄድበት ሁኔታ ሊኖር ይችላል ወይም ደግሞ ረተን የምንመለስበት ሁኔታ ሊኖር ይችላል። ሌላው ሳናስበው የምናደርገው ክርክር የምለው በአጋጣሚ ከሰዎች ጋር በመነጋገር ስለ አንድ ጉዳይ ዘን ስንከራከር ሊሆን ይችላል። በዚህ ክርክር ውስጥ ከማናውቀው ሰው ጋር ሊሆን ይችላል ምናልባት የምንከራከረው። ያ የማናውቀው ሰው ጠበኛ ሊሆን ይችላል፣ እኔ ብቻ ልሰማባይ ሊሆን ይችላል። አቋሙን ወይም ደግሞ አስተሳሰቡን ስለማናቅ ልንጣላ እንችላለን ብለን ስለምንፈራ ክርክርን እንፈራለን።
የዚህ አይነቱ ክርክር ደግሞ ወደ ጭቅጭቅ ይወስደናል ብዬ አምናለሁኝ። አመሰግናለሁ። ኦኬ። ክርክር የሐሳብ ልዩነት መኖሩን የሐሳብ ልዩነት እንዳለ እናምናለን። የሐሳብ ልዩነት አለ ጭቅጭቅም ክርክር ውስጥ። ሜቢ ከጭቅጭቅ ሊለይ የሚችለው እንደሆነ ጭቅጭቅ ውስጥ እንከሎች ይጨመሩበታል። ላይክ ክርክሩ ያያየለ ይመጣና የሐሳብ ግጭቱ ያያየለ ይመጣና ኦፌንሲቭ ወይንም መጋፋት ሲጀምር ነፃነቴ መጋፋት ሲጀምር ቮልቴር የሚናገረው አንድ አባባል አለ በጣም ወዶ የመናገር መብት ያለህን እንዳለህ አምናለሁ ሐሳብን ግን ልቃወም እችላለሁ የመናገር መብት ያለኝን መጋፋት ጀምር ዘን ክርክርን አቆመውና ጭቅጭቅ ይሆናል መብቴን ሲጋፋ ማለት ነው። ለዛ ነው ጭቅጭቅ ክርክርን ክርክር ሲጋፋ እኔ በግሌ ማልወዶ ምን ጥሩ ነው ብዬ ሰጀስት ባረግ ኦር ሰጀሽን ከተቻለ የሐሳብ መነሳት ብቻ ሰውየው አይምሮ አለው ሰውየው የራሱ ነፃነት አለው የሚፈልገውን ሐሳብ የመምረጥም ያለ መምረጥም መብት አለው። ይሄን መብት መጋፋት ሲጀምር ነው ጭቅጭቅ ነው የሚሆነው። እኔ ብቻ ከኔ በላይ ላሳር ስንል ጭቅጭቅ ይሆናል። እንከኖቹ ምንድን ነው? አንደኛው ተናገረው ያለው በዛው እንከን ውስጥ እንገባለን። አዎ ጭቅጭቅና ክርክር አሁን ሰው ለምን ጭቅጭቅን ይፈራል? ማን ነው ክርክርን ለምን እንፈራለን? እኮ ከሱ ጋር የተያዘ በጣም የተያዘ ነው ኢንተርዲፔንደንስ የምንለው ነው። ምክንያቱም ክርክርና ጭቅጭቅንም የለያቸው እንከኑ ነው እንከኑ በመግባቱ። ስለዚህ ጭቅጭቅ የክርክር እንከን ነው በሚለው ተስማማለን። ሙሉ ለሙሉ አይደለም መነሻቸው አንድ ነው። ቅድም ኤልያስ እዛ ጋር አንስተውታል መነሻቸው አንድ ነው ግን ክርክሩ ይገፋና ኦፌንሲቭ የምንለው የሁለቱ መነሻ ምንድን ነው? የሐሳብ ልዩነት ነው መነሻው እኮ። ሁለቱም የሐሳብ ልዩነት ነው መነሻቸው። መድረሻው ነው የሚለየው አካሄዱ ነው የሚለየው። ስለዚህ አሁን መድረሻው ጋር ከመድረሳችን በፊት ክርክርና ጭቅጭቅን ልዩነቱን አስቀምጠን እንሂድ ነው የተናገርኩ መሰለኝ። በቃ ስለዚህ ይለያያሉ ይለያያሉ። በክርክር ላይ እንቀጥል በክርክር ላይ እንቀጥል። ከዛ አሁን እንከኖቹ እንከኖቹ ላስጠፋ አይደለም እሺ። ለዛ ነው ቅድም ጭቅጭቅ እንዳይሆን ብርስ እሺ እሺ። እንከኖቹ መብቴን መጋፋ ሲጀምር እንከን ነው ለዋለው ነው እሱ ነው መብቴን መጋፋ ሲጀምር። ሌላው ስግብግብ ሐሳብ ሲሆን ስግብግብ አሳማት ከኔ በላይ ላሳር አንተ ይርክበት ያለው መንገድ ልክ አይደለም ማለት ሲጀምር። ሶስተኛ መሰማማት ሲጠፋ እኔ ብቻ ልናገር መሰማማት ሲጠፋ ይሄ ጭቅጭቅ ነው ይሄ ጭቅጭቅ ነው። ሌላው የራስ ያለን ትልቅ አመለካከት ለራሳችን ትልቅ ግምት ሰጥተን ሌላውን ከናቀን እሱም እንከን ይሆናል። የራሳችን ሐሳብ ትልቅ ግምት መስጠት ሰልፍ ስቲም የምንለው ነገር ማለት ነው። በተጨማሪ በባውንደሪ መኖር በሃይራርኪ በጣም ብዙ ጊዜ ኢትዮጵያ ውስጥ የምመለከተው ነው። ሃስቲ እንዳይሆንብኝ ጀነራላይዜሽን ነው። ሰዎች በባውንደሪ ይኖራሉ ወይ በእድሜ ልዩነት ወይ በኢኮኖሚ ወይ በትምህርት ደረጃ ልዩነት። ያ ልዩነት የግላችን መሆኑን ያን ነገር ጎትተን ውይይት ውስጥ እናመጣዋለን። እየተከራከርን እኔ ማስበው ስላለኝ የትምህርት ደረጃ ስላለኝ የእድሜ ሁኔታ ስላለኝ የገንዘብ ሁኔታ ከሆነ አሁን ከቅርታ ጋር ፍሬው አሪፍ ነው የምታወራ ያለው። ይሄን ግን እንከን ላይ ብትነግረኝ ደስ ይለኛል። ክርክርን ግድፈቶቹ ክርክርን ከሚያበላሹት ምክንያቶች ውስጥ የሚገባ ይመስለኛል አይደል? በዛው የተያዘ ስለሆነ መለየት ስለማይቻል እኔ አሁን ለመሰለ ፕሮግራሜ ፍሎው እንዲኖረው ስለፈለኩ እንጂ የምታወራውን ነገር ፈልጓለሁ። ያንን አድቅቀን እንሂድና እንደገና ትነግረኛለ። ሰዎች ለምን ክርክርን ይፈራሉ? ጭቅጭቅ የክርክር አካሄድን በሳተ መንገድ ስንጠቀምበት የሚመጣው አውትካም ይመስለኛል። ብዙ ልዩነት ያላቸው አይመስለኝም። ጅማሪያቸው አንድ ሊሆን ይችላል ሁለቱም። ሌላው ሰዎች ክርክርን ለምን ይጠላሉ ለሚለው መልስ ለመስጠት ያክል አንዳንዴ ለራሳችን የምንሰጠው ግምት ክርክርን እንድንጠላ ያደርገናል። ሁል ጊዜኛ ኦን ዘ ራይት ትራክ በትክክለኛው መንገድ ወይም ደግሞ እውነተኛ ነገር እንደያዝን አድርገን የምንገምት ከሆነ የሌሎችን ሐሳብ ለማቀበልና ከራሳችን ሐሳብ ስተት የሆኑትን ለማስወገድ እንቸገራለን። ስለዚህ ይሄ የእውቀት ማነስ ብለን ልንይዘው እንችላለን። ማለት ለራሳችን የምንሰጠው ግምት ግልጽ አልሆነልኝም። ለራሳችን ክርክርን ከፈራ ነው ማለት ሌሎችን በመናቅ አለመከራከር ወይስ ስላልገባኝ ነው? እኛ ትክክለኛ ነን ብለን በቃ ጀነራሊ ላለመቀበል የሌሎችን በራችንን እሱ ስንከራከር ነው ወይስ ሳንከራከር? አንዳንድ ጊዜ ክርክር ውስጥ የምንገባው ስህተታችንን ለመቀበል ሳይሆን ሌሎችን ለማሳመን ብቻ የሚሆንበት ጊዜ አለ። እሺ የዚህን ጊዜ ክርክራችን ጥሩ ላይሆን ይችላል። ስለዚህ ሰዎች ማመን የማይፈልጉበት ሁኔታ ላይ ሲሆኑ የራሳቸውን ነገር በቃ ጀነራል ትሩዝ ነው ብለው የሚያስቡ ሰዎች
ክርክር ውስጥ መግባት አይፈልጉም ማለት ማሳመን ሲያቀታቸው ለማመን የማይፈልጉ ሰዎች ኦኬ ማመን የማይፈልጉ ክርክር ውስጥ አይገቡም መቀበል የማይፈልጉ የሰዎችን ሐሳብ መቀበል ዝም ብሎ በራሳቸው መኖር ይፈልጋሉ ኮንክሪት የሆነ ኤቪደንስ ማቅረብ አይችሉም ለያዙት እውነት ግን የራሳቸውን ደግሞ ነገር መልቀቅ አይፈልጉም ወጥተው መከራከር አይፈልጉም መልቀቅ እውነታ ብሎ ያዙት ነገር መልቀቅ የማይፈልጉ ሰዎች አሉ ሌላው የሃይማኖት ተጽዕኖ ሊሆን ይችላል የሃይማኖት ተጽዕኖ እንምለው አንዳንድ ጊዜ በሃይማኖቶቻችን ክርክር ውስጥ እንዳንገባ በጣም እንመከራለን ከ በሃይማኖት ክርክሮች ውስጥ ምናም ይሄን ነገር ዴቨሎፕ ያደረግነው ስንመጣ ክርክር የሚለውን ነገርም እየጠላነው እየሄድን ያለን ሰዎች ልንኖር እንችላለን የሃይማኖት ተጽዕኖም አንድ ኢምፓክት ሊኖር ይችላል ብዬ አስባለሁ ሌላው የባህል ተጽዕኖ ሊሆን እንደሚችል አስባለሁ ይሄ ደግሞ ምንድነው ከልጅነታችን ጀምሮ አንዳንድ ወላጆቻችን ይሄን ነገር አድርግ ብለው ካሉን ለምን ብሎ ጥያቄ አልቀበልም በቃ ይሄን ነገር ማድረግ አለብህ እየተባልን ያደግን ልጆች ዛሬ ይሄን ነገር ይሁን ሲባል አይደለም ይሄ ነገር ከዚህ አንጻር ስተት አለበት ለማለት ሞራሉም ላይኖረን በራስ የመተማመን ስሜቱም ላይኖረን ይችላል ሁለተኛው ደግሞ ከዚሁ ከባላ አቋያ ስናየው ደግሞ በተከታታይ ሁለት ቀን ሰዎች ጎረቤቶቻችን ፍርድ ቤት ሲሄዱ ካየናቸው እኮ እምንሰጣቸው ስም የተለየ ነው በተከታታይ ይሄ ሙግተኛ ነው ምናምን እየተባለ በየሰፈሩ የተለየ ቅጽል ስም የተሰጣቸው ፍርድ ቤት ተመላላሽ ሰዎች እንዳሉ እናቃለን ይሄ ህብረተሰቡ ራሱ የሚሰጠው ለሙግተኛ ሰዎች ክርክር ከክርክር ጋር ለማይርቁ ሰዎች የሚሰጠው ስያሜ የተለየ ትርጉም እንዲሰጠው ስላደረገ ሰዎች ነገረኛ ነው ምናምን ስለሚባል ነገረኛ ነው በቃ ጫጫቃ ነው አይነት ኢቭን አንተ ራስህ የሰጠው ኮድ ቀደም ዴፊኒሽን ከዚህ ጋር የተያዘ ነው ይሄንን የሚያጎላልን ነው ስለዚህ ከዚህ የተነሳ ከሶስቱ አንጻር የተነሳ ይመስለኛል አመሰግናለሁ ክርክር እንድንፈራ የሚያደርገን ነገር እንዲሁ አጽዳቂዎች የኮንፈርሚስት የምትለው አይነት ስለሆነ ይመስለኛል ነገሮችን ያለ ማቅማማት ያለ ክርክር እየተቀበልን ያደግን ላይክ አሁን ማይወረስ ሃይማኖት የሚወረስ አይመስለኝም እኔ በበኩሌ ወይ ዝም ብለህ የምትወርሰው ውርስም አይደለም የምታገኘው ነገር አይደለም የምታውቀው የምታሰላስለው ነገር እንዲሁ እንደዛ ያልን ስላደግን እየተቀባበልን ስለምንኖር ነገሮችን እውነት ምንላቸውን ነገሮችና አንዱ ይሄ ነው የሚመስለኝ ሁለተኛ ደግሞ ትህትና ይሁን ፍርሃት እኔ አይገባኝም ለምሳሌ ፀሐይ በመስራቅ ነው የምትወጣው ብሎ ለመናገር ካንተ ባላውቅም ብሎ የሚጨምርበት ሰው አለ እና ይሄ ነገር እኔ ምንድን ፍርሃት ይሁን ወይስ ትህትና ነው ምንድን ነው ላለው ከምን እንደሚመጣ አይገባኝም ላይክ በዛው ልክ ደግሞ ልክ አሁን ስናነብ መጽሐፍት ስናነብ በጣም ውሸት የሆነ ነገር ልክ እንደ እውነት ብዙ ሰው ጋር ተቀባይነት አግኝቶ የማይበት ሁኔታ አለ ምክንያቱም ዝም ብለን ስለምናጸድቅ ይመስለኛል እንበል አንዱ ደራሲ እናሳና ከያንዳንዱ ሀብት ጀርባ ወንጀል አለ ይላል ከዛ ሁሉም ሰው ተቀብሎት ኡነት መስሎ ታገኛለ ህይወት ውስጥ ስለማን ጠይቅ ይመስለኛል ስለማን ንከራከር ሲባል እንዲሁ በድርቅና ሳይሆን መጠየቅ ይሄ ዝም ብሎ የማጽደቅ የመነዳት የመከተል ነገር ስላለ ክርክርን እንፈራለን በያስባል በዛው ልክ ደግሞ ከመጣን በላይ የሚከራከር ሰው ያጋጥማል 3 ሲደመር 3 ይሆናል 6 ስትለው የትኛው 3 ይላል የሆነቴን ኔጌቲቭ ወይስ ፖዚቲቭ ሊል ሁሉ ይችላል እና ያን ያህልም የሚሄድ ሰው ሊያጋጥምህ ይችላል ግን መጠየቅ ፖዚቲቭ 3 ብለው ለምን አትገላገል አዎ እንዲሁ እኮ ነው እንዲሁ ገብቶታል እኮ ሰውየው መከራከር እንዲሁ ስለሚፈልግ ማለት ነው እና እሺ ይሄ የማህበራዊ አስተዳደጋችን ባህላችን ሃይማኖት ቅድም የተጠቀሰው ነገር በጣም ትልቅ ነገር ነው እና ይሄ ሁሉ የሚመጣው ነገሮችን በራስ አይን ካለማየት በወላጆች አይን ሊሆንም ይችላል ምናየው በአካባቢያችን አይን ስናየው እውነት ሊመስል ይችላል ግን ሰው በራሱ አይንና በራሱ አእምሮ የሚያይ ከሆነ ለምን ብሎ መጠየቁ መከራከሩ አይቀርም በእያንዳንዱ ነገር ላይ ሰዎች አብራቸው የሚከራከረውን ሰው እማያምን ሲሆን ፈርተውት ወይም ሌላ አክሽን ሊወስድ የሚችል አይነት ሰው ሲሆን ሊተው ይችላሉ ጀምረውትም ገና ሳይጀምሩት ክርክሩንም ሳይጀምሩት ሊተው ይችላሉ
ከአንድ ሰው ጋር ተው ወይም ከአንድ ግለሰብ ጋር መከራከር ተው ማለት ኢን ጀነራል እነዛ ሰዎች ሳይከራከሩ ይኖራሉ ለማለት አንችልም። ምክንያቱም መጀመሪያ እንደተነጋገር ነው ሁሉም ሰው ተከራካሪ ነው ወይም በክርክር ውስጥ ነው የሚኖረው። አንተ እግርህን መዘርጋት ትፈልግ ከፊትህ ያለ ሰው ላይ ትከሻው ላይ ማድረግ አትችልም። የሚሸሹበት አንዱ ምክንያት ያለው አካባቢ ነፃ አለመሆን ሊሆን ይችላል ነው። ነፃነታችንን ለማግኘት ዴሞክራሲን ለመገንባት ክርክር ያስፈልገናል። እንኳን አይደለም የመንግስት ህግ መንግስት እኮ ከኛ በኋላም ይመጣል። ቤዚካሊ አንተን ሐሳብ ነው ለማቀው። እሺ እዚህ ጋር እኔ አስካውን በተነጋገር ነው አንድ ጥሩ ሐሳብ ያለ ይመስለኛል ለሁላችን ሊያግባባን የሚችል። ክርክር ለኛ ሀገር አዲስ ባህል ነው ወይ ወይንስ ደግሞ ባህላዊ መሰረት አለው ወይ በአብዛኛው የሚለውም ስናይ እኔ ከቤተሰብ አስተዳደግ ከሃይማኖት ከተለያየበት ምርት ቤት ውስጥ በአብዛኛው ግለሰቦች ወይ ሰዎች ወይ ቡድኖች እንዲከራከሩ እድል የሚሰጥ ባህላዊ ስርዓትም ይሁን ፖለቲካዊ ስርዓት በታሪካችን ያለ አይመስለኝም። ስለዚህ በእኛ ሀገር ኮንቴክስት በዚህ ሁኔታ ላይ ብናየው እና ይመዳበር ያለበትና ከዛ ጋር ማደግ ያለበት ሁኔታ መሆኑንና ይሄ እኛ በመወቃችን ብቻ ሳይሆን ያወቁ ሰዎችም በዛ ባህል ስላላደጉ የዛ ውጤት በመሆናቸው ምክንያት ብቻ ክርክር ሊፈሩ ሊሸሹ ይችላሉ ወደሚለውም እንሄድ እንችላለን። በጥቅሉ ግን እኔ መጀመሪያ ቀድም ስናገር አንድ ሐሳብ ነበር ያነሳሁት። ክርክር ሁለት ነገርን ያመለክታል። አንድ ነፃነትን፣ ሁለተኛ ደግሞ የማወቅ ፍላጎትን ይላል። አሁን ከባህሉ ጋር ይገናኛል። አሁን ነፃነት ማለት ምንድነው? የመከራከር ነፃነት፣ የመጠየቅ በአስተዳደግም ይሁን በትምህርት ቤትም ይሁን በጓደኝነትም ይሁን ሰዎች ሐሳባቸውን እንዲገልጹ እንዲጠይቁ ነፃነት አላቸው ወይ? በእኛ ባህልም ይሁን በፖለቲካው ስርዓትም ይሁን በትምህርት ቤትም ይሁን በጓደኝነትም ይሁን ይሄ የግድ የፖለቲካ ስርዓትን ብቻ መሆን የለበትም። አንድ ጓደኛ ሌላውን ጓደኛውን ነፃ አድርጎ ሐሳቡን እንዲገልጽ ይፈቅዳል ወይ? የበላይና የታ ሃይራርኪ ካል አይደለም ወይ? እኛ ህብረተሰብ የበላይና የበታች ያለበት አይደለም ወይ? በተለያየ ምክንያት እና ይሄ ነፃነቱን የማጣት ጉዳይ ክርክር እንዳይነሳ መጠየቅ እንዳይነሳ ያደርጋል። ስለዚህ የክርክር መነሻ በአብስትራክት መልኩ በአርቀን ብናየው ነፃነትም ጭምር ነው። ያ ነፃነት በሌለበት ወቅት ክርክር የለም። ነፃነትን እዚህ ጋር ግልጽ አድርገነው እንድንሄድ ለምሳሌ እኔ አሁን በግሌ ምን አይነት አመለካከት አለኝ፣ ነፃነት አብሮ የሚፈጠር ነገር ነው። ምንድን ነው የሚሆነው? ማህበረሰቡም ይሁን ሌላ የመንግስት ስርዓትም ይሁን ነፃነትን መገደብና ያለ መገደብ ነገር ካልሆነ በስተቀር የትኛው አይነት ነፃነት? ነፃነት ከውስጥ ያለ ነገር ነው። ትክክል ነው። ጋራለው ሐሳብን እኔ ያልኳት ያለው በባህል ምክንያት፣ በቤተሰብ አስተዳደግ ምክንያት፣ በትምህርት ምክንያት ነፃ ሰዎች በተፈጥሮ ያላቸው ነፃነት ሊገደብ ይችላል። የመጠየቅ የማወቅ ቀደም እዚህ ጋር አንድ ሰው ብሏል ተናግሮታል። ዝም በል ያልኩን ተቀበል ብለን ነው ምና ያ ነፃነት መገደብ ነው። ያ ከፍ ያለ ሲሄድ የራሱ ደሞ አካሄድ ይኖረዋል። ስለዚህ በዛ ሴንስ ማለት ነው። ሌላኛው ደግሞ ነፃነቱም ኖሮ ደግሞ የማወቅ ፍላጎት መኖር አለበት። ሰዎች ላያውቁ ይችላሉ። አንድ ሰው አንድ ሐሳብ ላይ የሚከራከረው በሚከራከርበት ጉዳይ ላይ እውቀት እንዲኖረው እውቀት ሲኖረው ብቻ ነው። እውቀት ከሌለው የመከራከሩ ጉዳይ ወደ ጭቅጭቅም ሊገባ ይችላል። ያ እውቀት ፕሮፌሽናል እውቀት መሆን የለበትም፣ የትምህርት እውቀት መሆን የለበትም። በሚከራከሩበት ጉዳይ ላይ ግን እውቀት ከሌለው ያ ሰውዬ ሊሸሽ ይችላል ወይንም ደግሞ የመከራከሩ ድሉ የለውም ማለት ነው። ስለዚህ ክርክር በጥቅሉ ስናየው በዲሞክራሲ ስርዓት ውስጥ የሚከሰት ነገር ነው እንጂ ከዲሞክራሲ ስርዓት ውጪ ሊከሰት የሚችል ነገር አይደለም። ክርክር በአጠቃላይ ዲሞክራሲ ስርዓትን ይጠይቃል። ያወቀ ሰውን፣ በጉዳዩ ላይ የሚከራከር ሰውን፣ ነፃነት ያለውን ሰው ይጠይቃል። እነዚህ በሌሉበት ከክርክር መሸሽ፣ ከክርክር መዞር፣ በክርክር ውስጥ ያለ መግባት ኮንፊደንስን ያሳጣል። እና በዚህ ብናየው ይመስለኛል ህግ ማለት የማህበረሰብ፣ የሃይማኖት፣ የልማድ፣ የፖለቲካ፣ የኢኮኖሚና እነዚህን የመሳሰሉ የስድስት ክፍሎች ስብስብ ውጤት ነው። ሁሉም የራሱ ስርዓት፣ የራሱ ህግ ሎጂክ አለው ወይም ስነመክንያዊ አስተሳሰብ ይኖረዋል። አንድ ሰው ክርክርን ሊፈራ የሚችለው ለምንድን ነው ብለን ራሳችን ብንጠይቅ ያ ሰው ሊፈራ የሚችልባቸው የተለያዩ ከነዚህ ምክንያቶች ውስጥ ከነዚህ ቅርንጫፎች ውስጥ አንዱን ነው። በማህበራዊ አስተዳደጉ ውስጥ
ስነ ልቡና ያመለካከቱ ከቤተሰቡ ቁጣ ያደረሰበት ሰው ክርክር ሲያደርግ አንተም ተሰራለ ልጅህን ተብሎ የሚያድገው በክርክር ራሱን አንጹ ያሳድጋል ማለት የማይቻል ነገር ይሆናል። በሱ ህይወት ታሪክ ውስጥ ደግሞ ያ ነገር ሲደርስበት ትልቅ ፍርሃት ሆኖ ነው የሚመጣው። ምክንያቱም እንዴት ብዬ ነው ማስረዳው ነው ኢቭን ያያዘውን ሎጂክ እንኳን ራሱ ሙያው ኖሮት በሙያው ረገድ የተጠየቀውን ነገር ለማስረዳት ፍርሃት የሚወጣው ሰው አለ። ማስረዳትም ራሱ ችግር የሚሆንበት እነዚህ አይነት ፋክቶችን ስንመለከት እያንዳንዱ ሰው ካለው ማህበራዊ አመለካከት፣ ካለው አስተዳደግ፣ ካለው የተሰማራበት ዝንባሌ፣ ካለው ፍላጎት አልፈልግም ባይነት ምናልባት ከአባቱ የወረሰው ሊሆን ይችላል አልሸነፍም ባይነት እንዴት እሱ እኔን ይከሰኛል እንዴት ከሱ ጋር ስን ይሄን እናደርጋለህ የሚልም ልቦና ሊሆን ይችላል። እነዚህ ሁሉ ያለመፈለግ ፍላጎቶች ውጤቶች ናቸው ፍርሃት ብቻ ሳይሆን። እነዚህን አይነት ነገሮችን ስናይ ክርክር የምንላቸው ነገሮች ሰዎችን ፍርሃት የሚሰድባቸው በአካባቢያቸው በማህበራዊ ኑሮ ልማድ ዘዴ ውስጥ የሚያዩት ሰዎች ሲከራከሩ ይደርስባቸው የሚችለውን ውድቀት እንደ ራሳቸው ፋክት አድርገው ይወስዱታል። ሰውየው ምን አገኘ? ቤት ንብረቱን አጥቷል። ሰውየው ምን አገኘ? ይሄንን ነገር ከስሯል። የእሱን ክስረት ይሄኛው የሚጋራው ይመስል የራሱ ማህበራዊ ልማድ ከሱ የተለየ መሆኑንና ከሱ የሚፈልገው ማህበራዊ ፋክት መሆኑን እንኳን የማያውቅ ሰው ሊኖር ይችላል። ይሄንን በልቡና ያላዘ ሰው ወይም ክርክር ማለት ራሱን የቻለ የአንድ ነገር ወይም የአንድ ይዘት ሊያስከትል የሚችለውን የማመን ወይም የማሳመን ጉዳይ በህሊና ቋንቋ ውስጥ አለመድፈር ነው። ይህን ነገር ወይም ሄዶ ላለመቀበል የሚደረግ ጭንቀት ነው። እነዚህ ነገሮች ናቸው ሳይኮሎጂካል ወይም ስነ ልቡናዊ ፍርሃትን ከሰደዱ አእምሮ ያድግና ላመለክ መከራከር የራሱን ዘዴና የራሱን ፍላጎት የራሱን ፕሪንሲፕል አውጥቶ ይቀራል። እነዚህ ናቸው ፍርሃት የምንላቸው። በተፈጥሮ ክርክር እወዳለሁ። ጭቅጭቅ ነው ማለት አንዳንድ ሰዎች ክርክርን የሚፈሩት እኔ የሚገባኝ አንዳንድ ከስራ የማኳያ ሳይ ካለውበት ሁኔታ ክርክርን የሚፈሩት አንዳንድ ሰዎች ጥሩ ሰው ለመባልም ክርክር የሚፈሩ ሰዎች አሉ። እከሌ እኮ ጥሩ ሰው ነው አይናገርም እሱ ዝም ነው ለመባል የማይከራከሩ ሰዎች አሉ። አንዳንድ ሰዎች ደግሞ ቅድም እንደተጠቀሰው ጊዜያቸውን መስዋዕት ላለማድረግ ጊዜያቸውን አሳልፈው እንትን ላለማለት እነኛም ክርክር የማይወዱ ሰዎች አሉ። አንዳንድ ሰዎች ደግሞ ገንዘባቸውን ሰጥተው በገንዘባቸው ማለት ለምሳሌ አሁን ለጠበቃ ሰጥተው ግን ውጤቱ ጥሩ ሆኖላቸው ዳር ቆመው የሚጠብቁ ሰዎች አሉ። አሁን ቀደም ጊዜን ገንዘብን ተውሏል። ገንዘብን እኔ እዚህ ውስጥ አላካትተው። አንዳንድ ሰዎች ገንዘብ የፈለገው ይውጣ እንጂ እኔ ላሸንፍ ብሎ የሚያስቡ ሰዎች አሉ። እና ክርክር ግን በህይወት እንትን በጣም አስፈላጊ ነው። መከራከር በጣም መቻል አለብህ። ሁሉንምማ እሺ እሺ ብለህ ከተቀበልክ ሰው አይደለም እንደኔ ኖ ይሄ ነገርማ እንደዚህ ነው ብለህ መከራከር መቻል አለብህ። ስለዚህ አሁን እኛ በዚህ ሀገር ውስጥ አሁን መታየው ነገር አሁን ባለቃ አለቃህን አትከራከር በጣም ነውር ነው። እንዴት ይሆናል ካልክ አለቃህም እውነቴን ነው ጥሩ መንፈስ እንዴ እኔን ትከራከረኛለች እንዴ ሊል ይችላል። ስለዚህ ይሄን ሽሽት የማይከራከሩ ሰዎች አሉ። እኔ ግን ኖ ተከራከሩ ነው የምለው። ካንተም በኩል ሲነሳ ከዚህም አካባቢ ሲነሳ የሰማሁት ሰዎች ክርክርን የሚሸሹት በተለይ ነፃነትና ዴሞክራሲ በሌለበት ሰዎች ከክርክር ሊታቀሙ ይችላሉ አይነት እንድምታ ያለው ንግግር ነው የሰማሁት። ነገር ግን ይሄ ትንሽ አወዛጋቢ ይመስለኛል። ራዘር እኔ የማስበው ራሱ ክርክር ነፃነታችንን ለማግኘት ዴሞክራሲን ለመገንባት እንደ አንድ መሳሪያ ኦር ኢንስትሩመንት የምንጠቀምበት መንገድ ነው እንጂ ዴሞክራሲና ነፃነት በሌለበት ክርክር ሊኖር አይችልም ወደሚል እየሄድን ነው ይመስለኛ። ይሄ ትንሽ የተሳሳተ ነገር ይመስለኛል በኔ አመለካከት። ስለዚህ ነፃነታችንን ለማግኘት ዴሞክራሲን ለመገንባት ክርክር ያስፈልገናል እና ይሄን እንደ መሳሪያ ምን እንጠቀምበታለን ማለት ነው። እሺ እዚህ ጋር ተግባባን ይመስለኛል። ነፃነት በተፈጥሮም ይመጣ ነው የሚለውን አቶ ዘሪሁንም የተቀበለው ሐሳብ ነው። እኔ ነፃነቴ ከማንም አይመጣም፣ አንተ ነፃነትህ ከማንም አይመጣም። ኤግዛክትሊ ከራሳችን ነው የሚመጣው። ስንፈጠር ይዘነው የመጣ ነው ነገር ነው። በማህበራዊ ግንኙነታችን ወቅት ግን ነፃነት በእኔ አመለካከት
ሁለት ገጽታ አለው። ግለሰባዊ ነፃነት አለ፣ ማህበራዊ ነፃነት አለ። አንዱ አንዱን መስዋዕት አርጎ ነው ነፃነቱን የሚያስከብረው የሚመስለኝ። እኔ የግለሰብ ነፃነት አለኝ፣ አንተ ነፃነት አለ እንበልና እግሬን አንስቼ እምዘረጋው አንተን እስካልመታው ድረስ ነው። አንተም እንደዛው። ሲጀመር ግን እግሬን ማንሳት ነፃነቴ ነው። እግሬን ታነሳለህ፣ እኔም እግሬን አነሳለሁ። ደን ባዶ ስፍራስ ካለ ድረስ ሁለታችንም ሙሉ ለሙሉ መዘርጋት እንችላለን። ዋቲፍ ምናልባት አጠገብ ላጠገብ ብንሆንስ? የተቀመጥ ነው አጠገብህ ሰው አለ። ለምሳሌ አንተ እግርህን መዘርጋት ብትፈልግ ከፊትህ ያለ ሰው ላይ ትከሻው ላይ ማድረግ አትችልም። እሱም ወደ አንተ ዞሮ ቢሆን አንስቶ እግሩን ትከሻህ ላይ ማድረግ አይችልም። ነፃነቱ ነው እግሩን መዘርጋት። ግን ሁለታችንም ነፃነታችንን ስንተገብር አንተም እሱም እግራችሁን ከዘረጋችሁ የሆነ ደረጃ ላይ እሱም እንደዚህ ተላልፋችሁ ከሆነ የምትዘረጉት እዚህ ጋር ስትደርሱ እግርና እግራችሁ ይጋጫል። ስለዚህ አሁን አንደኛችሁ ጉልበተኛ ከሆናችሁ አልፋችሁ ልትሄዱ ትችላላችሁ። ዘላለማዊ ነፃነት ግን ሊሆን አይችልም። ለምን? ያኛው እግሩን እንዲሰበስብ የተደረገው በሆነ አጋጣሚ አቅሙን ገንብቶ ተስተካክሎ መልሶ እግርህን ሊጥሰው ይችላል። ስለዚህ አሁን ምን ይሆናል ማለት ነው? አንደኛው ነፃነቱን ተግባራዊ እያደረገ ያለው በሌላኛው መስዋዕትነት ሆነ። ይሄ ዘላቂ ነፃነት አይደለም። ስለዚህ ወደ ምንድን ነው የምንሄደው? ተራ በተራ አንዱ የአንዱ እግር እየገለበጠ ወይም እየጣሰ ከመኖር ይልቅ ወደ መነጋገር ነው የምትሄዱት። መነጋገር ላይ ትገቡና ምንድን ነው የሚሆነው? አንተም ትንሽ ዘርጋ፣ እኔም ትንሽ ልዘርጋ፣ አንተም ወደዛ ትጣሰኝ፣ እኔም ወደዛ አልጥስህም፣ ስለዚህ ይሄኛው ድንበራችን ይሁን ብላችሁ ትስማማላችሁ። ስለዚህ ምን ሆነ ማለት ነው? ማህበራዊ ነፃነት መጣ ማለት ነው። ያንተም ነፃነት የእሱም ነፃነት በድንበር ተከበረ ማለት ነው። ለምን? አንደኛችሁ የአንደኛችሁን እንዳትደፈጥጡት። ለእኔ ይሄ ነው ነፃነትን። እኔ አሁን ስረዳ እንዲያርጌ ነው የምረዳው። ማንም ሰው ሲናገር የምረዳው በዚህ መልክ ነው። የግለሰብ ነፃነት ያለ ገደብ ልታከብር አትችልም። ለምን? ማህበራዊ ስለሆነ ነፃነት። የማህበር ነፃነት ያለ ገደብ ልታከብር አትችልም፣ ምክንያቱም ግለሰብም የራሱ ነፃነት ስላለው። ዞሮ ዞሮ መሰረቱ ግን ግለሰባዊ ነፃነት ነው ብዬ ነው ማምነው። ስንፈጠር ሁላችንም ነፃ ነን። እንዳልከው ግን የዲሞክራሲ ግንባታ ራሱ ነፃነትን ለማስከበር ይህን ለማድረግ ራሱ መከራከር አለብን፣ መነጋገር አለብን፣ መከራከር አለብን። ራሱ እዚህ ድረስ ነው መዘርጋት ያለብን የሚለውን ለመነጋገር በዚህ መንፈስ ምናልባት ዘሪሁን የምትቀበለው ከሆነ አለብለዛ ሀሳብ ካለህ እንስጥ። በኢትዮጵያ ውስጥ የክርክር ባህል የለም የሚለውን እኔ ስላልተቀበልኩት ነው። እኔ አይነቱ ሊለይ ይችላል እንጂ ባህላዊ ፍርድ ስርዓቶች አሉ፣ የግል የክርክር ሂደቶች አሉ። ፊሎሶፊካል ወይም የፍልስፍናን የተመለከተ ምናልባት በሃይማኖት አካባቢዎች ሊሆን ይችላል እንጂ እሱም አለ እና በደንብ ማጥናት ያስፈልጋል እንጂ አለ ያንን። እሺ ቆይ አንዴ፣ እዚህም ተጨማሪ አንዴ ዘሪሁን አብሮ የምትመልሰው ይሆናል። እሺ ተቃውሞ ቅድሚያ። እሺ ቅድሚያ ተቃውሞ። እሺ ቆይ እሺ ቀጥል። አቶ ኃይለ መለኮትን ነው የምቃወመው ማለት ፎርዛት ሁላች እናንተንም ሊሆን ይችላል ሰለሞንንም ጭምር። እሺ ያቀበላል። ምንድነው ሰዎች ሲወለዱ ነፃ ናቸው? አዎ ነፃ ናቸው። ፖለቲካል ቲንከርስ ወይም በሚድል ኤጅስ አካባቢ የነበሩ የፖለቲካ ሐሳቢዎችም እንዲህ አይነት ነገር ነው የሚያራምዱት። ልክና ግን ያ ሄዶ ሄዶ አንድ ማሰሪያ አለው። ሰዎች ነፃ ሆኖ ቢወለዱ እና ይህ ቢከበርላቸው ኖሮ ህግ መውጣት ማያስፈልገውም ነበር። ዛሬ የሰባዊ መብቶች ሌላም ነገር ብዙ ይባላል። ብዙ ቁጥር ስፍር የሌላቸው ዓለም አቀፍ ስምምነቶች በሰባዊ መብት ላይ ይወጣሉ። ወደ ክርክር ስንመጣ እቺን ግን ሳንረሳሳ ግልጽ አርገናት እንሄዳለን። እመጣለሁ። እሷን ነጥብ እንጨርስ። ለምን ሰዎች የመከራከር መብት አላቸው፣ ዲሞክራሲያዊ መብታቸውን ለማስከበርም መከራከር አለባቸው የሚል ሐሳብ ተነስተዋል። አሁን የተናገርከው ከኛ ጋር የሚሄድ ነው። ለምሳሌ የሰባዊ መብት ህግጋት
የፈለከው የመደበኛም ህግ የመሳሰለው የሚወጣው የማህበረሰብም የግለሰብም መብት ለማክበር ስትል ነው። ነፃነቱን ላለመጨፍለቅ ስትል ነው። በተፈጥሮ ያገኙትን ምን ለማድረግ ነው ግን? ለማስከበር። ለምን አስፈለገ? ለማስከበር። ለምን መሰለ? ወደ ማህበራዊ ስትመጣ የረቀቀና የተወሳሰበ ነው የሚሄደው ነፃነት። ቀደም ያልነው ለምሳሌ አንተም እንደፈለገ የምትዘልከ ሆነ እኔም እንደፈለገኝ የምዘልከ ሆነ የሆነ ቦታ እንጋጫለን። ስለዚህ ህግ ያስፈልገናል። ያ ገደቡ እኮ ህጉ ነው። በተለያየ መንገድ ልናስቀምጠው እንችላለን። ዞሮ ዞሮ ሊያኖረን የሚችል ሊያስማማን የሚችል ነገር ላይ ስንደርስ ማህበራዊ ሆነ ማለት ነው ነፃነት። ሰዎች ዲሞክራሲያዊ መብታቸውን ለማስከበር ወይም ሌላ መብታቸውን ለማስከበር መከራከር አለባቸው የሚለው ሐሳብ ላይ ጋሪውን ከፈረሱ የሚያስቀድም ነው ብዬ ስላሰብኩኝ ነው። እንዴት? በደም ግልጽ አድርግልህ። አዎ፣ እሱን አብራራለሁ። ምንድነው ህጎቹ የሚወጡት? በመጀመሪያ በተፈጥሮ ያገኙት መብት ከሆነ ያንን አፈርም ለማድረግ ነው። አፈርማቲቭ ወይም አውንታዊ አቋም ለመስጠት ነው። መብቶቹ መንግስት የሚያወጣቸው ህጎች ወይም ሌላ አይነት ህጎች ካሉ ይሄን አፈርም ለማድረግ ነው የሚወጡት። በመጀመሪያ ደረጃ በተፈጥሮ የተገኙ መብቶች ከሆነ በህይወት የመኖር መብት፣ የመናገር መብት አንዱ ነው። ክርክር የመናገር መብት ከሚገለጽባቸው መንገዶች አንዱ ነው። ነጻዎች አንዱ እኮ ነው አይደል? አዎ፣ ነጻ ሐሳብን የመግለጽ መብት አንዱ ነው። ስለዚህ በባህሪው ክርክር ነጻ የሆነ አካባቢ ይፈልጋል። ይሄን ነጻ አካባቢ የሚፈጥረው ደግሞ ያለው ሌጋል ኢንቫይሮንመንት ወይም የህግ ሊሆን ይችላል። አካባቢያዊ ሁኔታው በጣም ወሳኝ ነው። ያለው ፕሮቴክሽን ሰዎች እንዲናገሩ እንዲከራከሩ ኢንካሬጅ መደረግ አለባቸው። መከራከር መብታቸው ነው፣ ግን የማይከራከሩበት ከክርክር የሚሸሹበት ደግሞ ምክንያት እንዳለ እናውቃለን። በነገራችን ላይ እየተነጋገርን ያለ ነው ጽንሰ ሐሳብ ነው። ወደ ተግባር ስንመጣ የምንለው ነገር ላይሆን ይችላል። ለዚህ ነው እዛ ጋር የተነሳው። እሱንም ቢሆን ለማስከበር በተፈጥሮ ያለህን ነፃነት ለማስከበርም ቢሆን መነጋገር መከራከር ያስፈልጋል የሚል ሐሳብ የመጣው ለዚህ ነው። ጽንሰ ሐሳቡን ለመጣስ አይመስለኝም። ለመጣስ እንዳልሆነ ይገባኛል እኮ፣ ግን ህግ የሚወጣውና እነኚህ ጋራንቲዎች የሚኖሩት መብቱ አለህ የሚባለው በተፈጥሮ እንዳለ ሆኖ በህግም የሚረጋገጠው ሰዎች ኢንካሬጅ እንዲሆኑ ነው። በማን ህግ? እዚህ ጋር ይመስለኛል በመንግስት ህግ። መንግስት ወይም ሌላ እዚህ ጋር የተለያየ ነው የሚመስለኝ። ህግ ሲባል ቅድም ዛጋ ተነስቷል። የመንግስት ህግ ብቻ አይደለም፣ መንግስት እንኳን አይደለም የመንግስት ህግ። መንግስት እኮ ከኛ በኋላ የሚመጣ ነው። መንግስት ከሰው በኋላ የሚመጣ አይደለም። ስለዚህ ለምን መንግስት ብቻ አጥብበን እናየዋለን ነው። ኤኒሃው ጨርስ ተቃውሞህንና ወደዛ ነው። ይኸው አሁንም እናወራው ሰዎች ከክርክር ለምን ይሸሻሉ ስለሆነ ነው ርዕሳችን። እሱ ስለሆነ ነው የሚሸሹበት። አንዱ ምክንያት ያለው አካባቢ ነፃ አለመሆን ሊሆን ይችላል ነው። ባህል አንዱ ምክንያት ነው። ይሄ ሃይራርኪካል ነው የተባለው ልክ ነው። አሁን በተግባር ያለው ነገር ለማንሳት ከሆነ እሱን ወደዛ ለመምጣት ነው። ነገሮች ቲዮሪ ፕራክቲስ የሚሆነው እኮ ከቲዮሪ ተነስቶ ነው። ስለዚህ እርስ በርሳቸው ሊወራረሱ ይችላሉ። ስለዚህ ሰዎች ፍርሃት ነው አይገልጸውም። ቀደም ተነስተዋል እኮ ፍርሃት ተብሏል። ፍርሃት መንግስትን መፍራት ሊሆን ይችላል። ፍርሃት እኔ ሲከራከረኝ አፍንጫዬን ይለኛል ብለን ሊሆን ይችላል። ፍርሃት ሊያገሉኝ ይችላል በሚል ሊሆን ይችላል። ፍርሃት በፈለግ ነው ልንገልጽ እንችላለን። እና ፍርሃት ውስጥ አይገባም ወይ? ፍርሃት ውስጥ ይገባል እኮ ፍርሃት ውስጥ ይገባል። ግን ሰዎች ይህን ፍርሃት መስበር የሚችሉት የሚያበረታታቸው ነገር ሲኖር ነው። ብትናገር ምንም አትደረግም ተብሎ ጋራንቲ መኖር አለበት ነው። ዞሮ ዞሮ አሁን ወደ መፍትሄ ስንሄድ እንደሱ ልትለን ትችላለህ። ዞሮ ዞሮ ግን ሰዎች ክርክር ከሚፈሩበት አንዱ ምክንያት አሁን በገለጽከው መልኩ አስቀምጠኸው መሄድ እንችላለን። አዎ፣ በዚህ እስማማለሁ። በቃ ግን ኢንካሬጅ መደረግ አለባቸው፣ ሰዎች እንዲናገሩ መበረታታት አለባቸው። ተቃውሞ ስትል የእነሱን ሀሳብ መስሎኝ ነው የሰጠው። ቤዚካሊ ያንተን ሀሳብ ነው ለመቃወም የተነሳ። እሺ፣ ተቀብያለሁ። በአቶ ዘሪሁን የማነሳው ድሮ በኢትዮጵያ ጊዜም እንደነበረ ነው። ክርክር እንደነበረ በታሪካችን አለ። በግለሰብ ደረጃ በቤተሰብ አኳያ ነው እንጂ ደካማነት የነበረው በታሪክ ክርክሩ ነበረ አለ። እዚህ ጋር ወንድሜ እኔን አይደለም የተቃወመው፣ የኔን ሀሳብ ያጎለበተው ይመስለኛል እዛ ጋር። ግን ምንድነው እኔ ለማለት የፈለግኩት ክርክር ከነፃነት ጋር ሳገናኘው ምንድን ነው ሰዎች ክርክር የሚነሳው ብለን ስናስብ ክርክር ምንን ያመለክታል? የማወቅ ፍላጎትን፣ የመናገር ፍላጎትን፣ የመቃረን ፍላጎትን፣ የመጠየቅ ፍላጎትን በሰዎች ውስጥ ኢምፕላይ ያደርጋል፣ እንደምታ አለው። ይሄ ነገር ካሰብን ብቻ ነው ስለ ክርክር መነጋገር የምንችለው። ያ ደግሞ ነፃነትን ይጠይቃል።
ሰዎች እንዲጠይቁ ሰዎች ቻሌንጅ እንዲያደርጉ ኳስችን እንዲያደርጉ በቀላሉ እንዳይቀበሉ መረጃ እንዲጠይቁ ያደርጋል። ያ ከሰው ተፈጥሮ ጋር የሚገናኝ ነው። ያ በዛ መልኩ ሰዎች ነፃናቸው ብለና ስለዚህ ይሄን ነገር ግን ማፈን ይቻላል። አንድ ልጅ አንድ ቤተሰብ ውስጥ ሲያድግ ቤተሰቦቹ እንዳይጠይቅ እንዳይመረመር መረጃ እንዳይጠይቅ ሊያርጉት ይችላሉ። ይሄን መገደም አይጠቀም። አዎ ያለውን ተፈጥሮአዊ እንትን እንዳያዳብርና ጥሩ ተጠያቂ ተከራካሪ አዋቂ ሙሉ ሰው እንዳይሆን ሰልፍ ሰፊሽንት የሆነ ሰው ይሉሳል ሳይኮሎጂስቶች በዛ ደረጃ ላይ እንዳይደርስ ሊያደርጉት ይችላሉ። ስለዚህ እኔ ስል ያንን ያልኩት ያ በባህል ደረጃ ነው ያልኩት። እኔ አሁን እዚህ ቤት ውስጥ ጥሩ ተከራካሪዎች ከድሮ ጀምሮ የሉም አሉልም በ60ዎቹ በ70ዎቹ ተድሮስ አይደሉም ዋቴቨር ፐርሰናሊቲ ሊጠቀስ ይችላል። ያ አይደለም ነጥቡ። እዚህ ጋር ነጥቡ በባህል ደረጃ በአብዛኛው በእኛ አይደለም በአፍሪካም ሆነ በሌሎቹ ሀገሮች እንደዚህ አይነቱ ባህል በባህል ደረጃ አልዳበረም። ቀድም አንድ ጥሩ ጥያቄ ተጠየቀ አለ ባህላችን እንደዚህ አይነት ነገር አንዳንድ የሚያካትቱ አሉ። እኔ ብዙ ማቃቸው ስርዓቶች አሉ ግን እስቲል ደካማነት አለባቸው። ለምሳሌ በእኔ ራሴ ጥናቴን በማደርግበት በጉራጌ አካባቢ ሴራም ይባላል። ሴራ ማለት ማህበራዊ ስብስብ ነው። ሰዎች ወጥተው ግን ሴቶች የሉበት ጋዳ አለ ሴቶች የሉበት ዲሞክራሲያዊ ነው በሆነ መልኩ ነው ግንም አይደለም ምክንያቱም ሴቶችን መግባት አለባቸው። ስለዚህ ዲሞክራሲያዊ ስንል ሰፋ አድርገን ካሰብ መነሻ አለን። የኛ ህብረተሰብ እንግዲህ ዲሞክራሲ አይደለም ስል አንቲ ዲሞክራቲክ ነው ማለት አይደለም። ኤለመንቶች ይኖራል ሊዳብሩ ሊጎለብቱ የሚችሉ ጥሩ ቤተሰቦችም ልጆቻቸውን የሚያሳድጉ ጥሩ ጓደኛሞች ይኖራሉ ዲሞክራሲ ሆኖ ኦፕን ሆኖ ለሐሳብ ግልጽ ሆኖ እነዚህ ሰዎች ድሮም ነበሩ። ግን በአጠቃላይ በስራ ደረጃ ስናየው በቤተሰብ ደረጃ ስናየው በአስተዳደግ ስናየው በግለሰብ ባህል ደረጃ ስናየው ይሄ ነገር የለም መዳበር የሚገባው ነው ለማለት ፈልጌ ነው። ስለዚህ እርሾው አለ የዳበረና የሰለጠነ የክርክር ባህል ልናደርገው ግን ገና ይቀራዋል የሚል አመለካከት አለ። ስለዚህ ጠቅለል አድርገን ወደሚቀጥለው ለመሄድ እንዲመቸን አንዳንድ የተነሱትን ነገሮች ማንሳት እፈልጋለሁ። በተለይ ሰዎች ለምን ክርክርን ይፈራሉ ከሚለው አንጻር ማለት ነው። አንደኛው ጊዜ ስለሚፈጅ ጥቅምና ጉዳቱን በማሰብ ጊዜያቸውን ብዙ ሰዓት መስዋዕት ላለማድረግ የሚል ነው። ሌላው የተለያዩ ነገሮችን በመፍራት ማህበረሰቡን የፖለቲካ ስርዓቱን ሊሆን ይችላል ቤተሰብን ሊሆን ይችላል ማናቸውም አይነት ፍርሃት ሲኖራቸው ሌላው በቂ መረጃ ሳይኖረን ሲቀር አሳማኝ ሊያደርገን የሚችል በቂ መረጃ ሳይኖረን ሲቀርና በራሳችን መተማመን ሲያቀተን ራሱ ወደ ክርክር ለመሄድ ድፍረቱን እናጣለን ነው። ሌላው ውጤቱን በመፍራት ማለት በክርክር ውስጥ ማሳመንን ብቻ እንደ ግብ አድርገን ስለምንነሳ ምናልባት አሳማኝ የሆኑና የኛን እውቀትና ችሎታ ጥያቄ ውስጥ የሚከቱ ነገሮች ቢፈጠሩ ብለን ከመፍራት ወደ ክርክር ላንገባ እንችላለን ነው። ሌላው አለመግባባትን በመሸሽ አለመግባባትን እንደ አደጋ እንደ ጉዳት አርገን በማሰብ ልዩነትን ያለ ነገር አርጎ ካለማየት የሚመጣ ነው። ሌላው ደግሞ ያምሮ ውጥረትን እና ጫናን ስለሚያመጣ የሚል ነው የተነሳው። ሰዎች በክርክር ውስጥ ሲሆኑ ትንሽ የማሰብና አእምሯቸውን የማጨናነቅ ነገር ስለሚኖር ይህንን ለመሸሽም ሲሉ ወደ ክርክር ላይገቡ ይችላሉ ነው። ሌላው ደግሞ ክርክርን ከጭቅጭቅ ለይቶ ያለማወቅና አንዱ ክርክርን የምንፈራበት ምክንያት ወደ ጭቅጭቅ ላለመሄድ ወይም ራሱን ክርክርን ጭቅጭቅ አድርገን ከማሰብ የሚል ነው። ሌላው ላለመገለል ነገረኛ ጨቅጫቃ ላለመባል ስንል በማህበረሰቡም ይሁን በቅርባችን ባሉ ቤተሰብ ወይም ጓደኛ ላለመገለል ስንል የምናደርገው ሊሆን ይችላል። ሌላው ደግሞ በገንዘብም ቢሆን ወጪን ስለሚያስከትል ከዛ ለመራቅ ወጪን ለመቀነስ የሚል ነው። ሌላው የተከራካሪን ማህበራዊ ፖለቲካዊና ባህላዊ ወይም ሃይማኖታዊ ደረጃ ከመፍራት የሚል ነው። ራሳችንን አሳንሰን ዝቅ አድርገን ከሱ ጋራ ሚል ፍርሃት ሲኖረን ነው።
ሌላው ደግሞ የምንከራከረውን ሰው ባለማወቅ በተለምዶ ግልጽ እኮ ነው ብዙዎቻችን በእኛ ሀገር ያለው ሁኔታ ሁላችን ማለት አይቻለም ብዙዎቻችን ሴንሲቲቭ ወይ እንዲ ትንሽ አወዛጋቢ የሚመስሉን በተለይ የፖለቲካ የሃይማኖት የምናምን ጉዳዮችን ለመናገር سنፈልግ ኢቭን የባህልም ሊሆን ይችላል እንበልና ሻይ እየጠጣን ካን እንደ አዲስ ተዋውቀን ከሆነ ማን መሆኑን ሳናቀ በጣም ነው የምንጠነቀቀው እሱ በነጻነት የሚያወራ ከሆነ እኛ ተጠንቅቀን ነው የእንትን እምነት ተከታይ ይሆን እንዴ የእንትና ፓርቲ አባል ይሆን እንዴ ምናምን ብለን ነው መጀመሪያ ማን መሆኑን ሳናረጋግጥ ክርክር ውስጥ አንገባም የሚያመጣውን ነገር ከመፍራት ማለት ነው እና ተከራካሪን አለማወቅ ራሱ ከክርክር እንድንሸሽ ያደርገናል ምናልባት ከጓደኛዬ ጋር እንደፈለገኝ የምጨቃጨቅበትን ጉዳይ እንግዳ ከሆነና ከተዋወቅኩት ሰውዬ ጋር አላወራም አይደለም ከጓደኛዬ ጋር እየተከራከርኩኝ አጠገባችን ሌሎች ሰዎች ሻይ እየጠጡ ከሆነ መጀመሪያ ተገላምጬ ምናምን ድምጼን ዝቅ አድርጌ እንደዚህ ነው ማወራው ይሄ የምናየው ነገር ነው ሌላው ለራሳችን የምንሰጠው ግምት ራሳችንን ከፍ አድርገን ከመያየት መጨረሻ ላይ የሚመጣውን መሸነፍ መቀበል ያለ መፈለግ ወይም ክርክርን መቀበል ራሱ እንደ ሽንፈት አድርገን ስለምናስበው የሚል ነው የሃይማኖት ራሱ እንዳንከራከር የራሱ አስተዋጽኦ አለው ተጽዕኖ ያደርጋል የሚልም ተነስተዋል የባህልም የቤተሰብም ተጽዕኖ አለ ከክርክርን እንድንፈራ የሚያደርገን ሌላው የማወቅ ፍላጎትና እውቀት ሲያንሰን መጀመሪያ ነገር ወደ ክርክር ለመሄድ የማወቅ ፍላጎትና በቂ እውቀት ሊኖረን ይገባል የሚል ነው እነዚህ ነገሮች ሲያንሱን ክርክርን እንፈራለን ያለፈ በጎ ያልሆነ ልምዳችን ራሱ ክርክርን እንድንፈራ ሊያረጋን ይችላል ነው ከክርክር በኋላ የሚመጡ ጥቶች የገጠሙን ካሉ እነሱን በማስተዋወስ ዳግመኛ ወደ ክርክር ላለመግባት ልንጠነቀቅ እንችላለን ሌላው ከወደዛ የተነሳ ጥሩ ሰው ለመባል የሚለው ወደ ምን ይወስደናል ክርክርን ወደ ጭቅጭቅ سنናስበው ማለት ነው እና ጫጫቃ ነው ነገረኛ ነው ላለመባል ማህበረሰቡ ለክርክር ያለው አመለካከት ዘቅ ያለ ስለሆነ ጥሩ ሰው ለመባል سنል የሚል ተነስተዋል እነዚህ ሁሉ ምክንያቶች አሉ ግን እሺ መከራከርን ፈራን ሳንከራከርን ቀራለን ግን ባለመከራከራችን የምናጣው ነገር የለም ወይ እስቲ ባለመከራከር የምናጣቸው ነገሮች የሉም ወይ አንደኛ እውቀትን ማጣት ነው ሁለተኛ ነገር ኮንፊደንሳችንን እያጣን እንሄዳለን በራስ መተማመናችንን እናጣለን ከዛ አልፎ ደግሞ ነፃነታችንን ማለማሳየት ነው ሐሳቤን ስገልጽ ልከራከር እችላለሁ ካንተ ጋር ግን ሐሳቤን ካልገለጽኩኝ መግባባት ምን ይችላልበት ነገር ወይም ደግሞ የኔ መብት የሆነው ነገር ላጣ እችላለሁ ብያስባለሁ መብት ማጣት ደግሞ ትልቁ መጥፎ ነገር ነው ኮንፊደንስ እንዳይኖር የሚያደርገን ነገር ነው እና መናገር ካለብኝ እኔ ከመናገር ወደ ኋላ መልበት ጊዜ የለም አመሰግናለሁ ባለመከራከራችን ወይም ክርክርን በመፍራታችን የምናጣቸው ነገሮች ይኖራሉ በጣም ሰፊ ነው የሚኖሩት አንደኛ እኔ ያ ሰው ለዛ ሰው መናገር የሚያስፈልገኝ ነገር ባለመናገሬ ስለኔ እንኳን ማወቅ አይችልም ያ ሰው አንደኛ ነገር ሁለተኛ ነገር በዛ ነገር ላይ በሚደረጉ ነገሮች ላይ ለስማማ አርስማማ አይታወቅም መጨረሻ ላይ እንደ ውጤት ሆኖ የሚመጣው ነገር ክርክሩን ባለመናገሬ የሚመጣው ውጤት ጥሩ ነው የማይሆነው በምንኛው በየትኛው መልክ ስለዚህ ክርክሩን በመፍራትና በመሸሽ የሚመጣው ውጤት መጥፎ ነው ብዬ ነው የምመለከተው ባለመከራከሩ ብዙ ነገሮች ነጣል ከነዛም ነገሮች አንዱ እሱ ከመአቱም በላይ ሌላም ሰው ይጎዳል ባይነኝ እኔ ያን ሰው ከውድቀትም ሆነ ከሌሎች ችግሮች ውስጥ እንዳይወጣ ያደርጋል ቢናገር ግን አንደኛ እሱ ነገ ለሌሎች ተምሳሌት ሊሆን ይችላል ትልቅ ሰው ነው ሊባል ይችላል ትልቅነቱ ደግሞ በዝና ብቻ ሳይሆን ትልቅ መባልህ ሌላን ሰው ተከራክረህ ወደ ጥሩ ነገር ማምጣትህ የበለጠ ብዙ ነገሮችን ወደፊት እንድትሰራ ያረጋል ባለማድረግ ደግሞ እነዛን ነገሮች ሁሉ ታጣለ ብዬ ነው ማምነው አሰስ መረጃ እኮ ማለት መረጃ የለውም ማለት የማስረጃ ግድፈት ወይ ማስረጃ ያለ መቅረብ እንከን አይደለም ስለወተት ብናወራኮ ስከወተቱ በፊት ለመጀመሪያ ስለላማው እናውራ ብሎም ይጀምራል አላህ ይሄ ወንዝ ረጅም ነው ከዚህ ጋር ነው የሚነሳው ምናምን የሚለው ነገር የተዛመደ አይደለም ከዛ ጋር ነው ክርክሩንም እንደግፈው የምንቀወመው ወይ ማንተናገረው ከሚለው አቋያ ነው
እንኳን ይሄ ማሬ ምናምን ነው ይባላል። ወደፊት እኔ እንደ ማይክሮፎን ነው ወድሽ መባሉ ሳይጀምር ቢቀር የመጀመሪያው ባለመከራከራችን የምናጣቸው ነገሮች የተሻለ ሐሳብ ላናገኝ እንችላለን። ያ ሰው አልተከራከረም ማለት የተሻለውን ሐሳብ ላያገኝ ይችላል ሊያጣም ይችላል የሚል ሐሳብ አለ። ሁለተኛው ደግሞ ባለመከራከራችን የምናጣቸው ነገሮች የመናገር ክህሎትን ላናዳብር እንችላለን። ሌላው ደግሞ ወሳኝ ሐሳብ ምለው ባለመከራከራችን የምናጣው ነገር ተመራጭነት እናጣለን። ለምሳሌ አሁን አብዛኛዎቹ መሪ የሚሆኑት ወይም የአንድ ኮሚቴ የበላይ የሚሆኑት መነሻው የመናገር ክህሎታቸው ወይም ያንን ግለሰብ የማሳመን ክህሎቱ ከፍተኛ በመሆኑ የተነሳ ነው። ሁለተኛው ደግሞ የክርክር አካሄድን አናቅም። በቃ አልተከራከርንም ማለት ክርክር አስፈላጊ መሆኑን ከተገነዘብን ዘንዳ የክርክር አካሄድ ፕሮሲጀሩ ምንድን ነው የሚለውን ነገር አናቅም። ሌላው ደግሞ ሰው የመሆናችን ነገር ጥያቄ ውስጥ ይገባል። ምክንያቱም የሰው ልጅ በተፈጥሮ ጥያቄ ጠያቂና መልስ ፈላጊ ነው። ስለዚህ ጥያቄ ሲጠይቅ መልስ ሲያገኝ ለዛ መልስ ደግሞ መከራከሩ አይቀርም። አይ ይሄ ትክክለኛ መልስ ሊሆን አይችልም። ስለዚህ ህሊናው ያዘዘው ነገር ስለሆነ ያግለሰብ አልተከራከረም ማለት ሰው የመሆኑ ነገር ጥያቄ ውስጥ ሊገባ ይችላል። እኔ የምመራበት የህይወት መርህ ሊኖር ይችላል። ያ መርሄን በመከራከርበት ጊዜ የሰውየውን ሀሳብ ማለት አብሮኝ የሚከራከረውን ሰው ሀሳብ ተቀብዬ የሚሄድ ከሆነ የህይወት መስመሬ ሊቀየር ነው ማለት ነው። ወይንም ደግሞ ያ ሰው ተቀብሎኝ የሚመጣ ከሆነ ደግሞ እሱም የህይወት መስመሩ ሊቀየር ነው። ስለዚህ ባለመከራከሩ በስህተት ጎዳናም ሊሄድ ይችላል ማለት ነው። ማለት ቢከራከር አምኖ የሚቀበለው ነገር ይኖራል። ስለዚህ የህይወት መስመር ሊቀየር ነበር። ባለመከራከሩ ግን ይሄን ነገር ሊያጣ ይችላል። ስለዚህ አለመከራከራችን አንደኛ ከህይወታችንም አቅጣጫ አንጻር ለውጥን ሊያመጣብን ይችላል ማለት ነው። አመሰግናለሁ። ስንከራከር መጀመሪያ ክርክሩን ተከትሎ የሚመጣ ጥቅም አለ። እኔ ባለመከራከሬ የማጣው ነገር አለ። የኔ ሊሆን የሚገባው ነገር ወደ ሌላ ቦታ ይሄዳል ባለመከራከሬ። ሁለተኛው ደግሞ ክርክር በራሱ መማማር ነው። ለምንድን ነው አሁን በቅርቡ ተካሂዶ የነበረውን የፖለቲካ ፓርቲዎች ክርክር በጉጉት እናየ ነበረው? በውስጥ የሆነ የሚያሳውቀን ነገር ስላለ ነው። የማናውቃቸውን ነገሮች ነግሮን ስለሚያልፍ ነው። አመሰግናለሁ። ባለመከራከር ማህበራዊ ነፃነትን ማጣትም ያመጣል። ምክንያቱም በክርክር ፍርሃት ሽሽት ውስጥ የምናያቸው የመርህ ጥያቄዎች በመሆናቸው ያ ክርክር ያስፈለገበትም የራሱ የሆነ አላማ ስለሚኖረው ያን አላማ አጣ ማለት አጠቃላይ ማህበራዊ ነፃነትን ሊያሳጣ የሚችል ሊሆን ይችላል። ባለመከራከራችን አንዳንዴ ምንም አናጣም። ምንም አናጣም። አንዳንዴ እንዲያውም ኮስት ሁሉ ያደርገናል በመከራከራችን። ቅድም አንድ ነገር አንስተን ነበር፣ ሰዎች ለምን ክርክር ይሸሻሉ ኦር ይፈራሉ? ምናልባት ቅድም የጊዜ የገንዘብ ምናምን ተነስተዋል። ክርክር ውስጥ በመግባቴ ገንዘቤን ጊዜን ላጣ ስለሚችል ይሄ ኮስት ስለሚያደርገኝ ኔጌቲቭ ኢፌክት ነው። አዘ ሴም ታይም ደግሞ ባለመከራከሬም ምንም የማጣው ነገር አይኖርም። ስለዚህ ሁሌ ባለመከራከራችን የምናጣው ነገር እንዳለ ሁሉ የማናጣውም ነገር እንዳለ መታሰብ አለበት ነው ማለት ነው። የተለየ ነው ለማጠቃለል ነው የተለየ ነገር አይደለም። ያ ደግሞ የሚሆነው አይ ለነገሩ እኔ ራሴ እኔ ተሸወዱ። ያ ደግሞ ሲሆን ምንድነው በአገሪቷም ላይ በኢኮኖሚም በሁሉም ነገር ላይ ተጽዕኖ ያመጣል። ሁሉም ሰዎች ፍጹም አይደሉም። ሁሉም ሰዎች ጎበዝ አይደሉም። ስለተማረ ሰው ብዙ ነገር ያውቃል ማለት አይደለም። ብዙ ስለተናገረ ሰው ብዙ ያውቃል አይደለም። ስለዚህ መከራከር አለብን። አመሰግናለሁ። ተከራከሩ እሺ። ትንሽ ላስጨርሳችሁ ብዬ ነው። እሺ ቀጥል። አይ መጀመሪያ እንዴት ነው እኔ ለምሳሌ ባለመከራከሩ ወይ የሆነ ሰው ባለመከራከሩ ኢኮኖሚ ላይ የሆነ ችግር ወይ ደግሞ የሆነ ነገር ያመጣል ያልሽውን ነገር እሱ? ኦኬ። እዚህ ላይ ለማለት የፈለኩት አሁን ለምሳሌ አንድ ነገር በራሳችን ብቻ አይደለም ክርክር ያለው፣ በሆነ የሀገርን ጥቅም በማስከበር ሁኔታ ላይ ልንከራከር እንችላለን።
ያንን سنከራከር ባለመከራከራችን ያንን ያገር ጥቅም በሚያስገኙ ኔታ ላይ ባለመከራከራችን ኢኮኖሚ ላይ ውድቀት ያመጣል ዝም በማለታችን ይሄን ለማለት ፈልጌ ነው ስለ አሰፋችሁ አሁን አንተንም ሸወደች እሺ በአጠቃላይ በክርክር ዙሪያ ጠቅላላ የሆኑ ነገሮችን ያነሳንበት የመጀመሪያው ክፍል ውይይታችን በዚህ ተጠናቀቃል እስካሁን ስቱዲዮ ድረስ በመገኘት ጊዜያችሁን ሰውታችሁ ክርክር ላይ ስትከራከሩ የቆያችሁ እንግዶቻችንን እናመሰግናለን በየቤታችሁ ያላችሁ ተመልካቾቻችንም እስካሁን ለነበረን ቆይታ በጣም እናመሰግናለን ሳምንት በቀጣዩ ዝግጅት እስክንገናኝ መልካም ሳምንት